በርካቶችን ለልፈትና አካላዊ ጉዳት እየዳረገ ያለው ድንገተኛው የትራፊክ አደጋ ልፎችን ከህልማቸው ጥግ እንዳይደርሱ በማድረግ ማህበራዊ ስብራትን ያስከተለ ይገኛል። ለዚህ መፍትሄ አልባ ሀገራዊ ችግር ደግሞ ያለ ክህሎትና ስልጠና ኃላፊነት በጎደለው መልኩ መንጃ ፍቃድ የሚሰጡ ተቋማት አበርክቷቸው ይጎላንም። ሰው ሳይማር አንዱ ተምሮ አንዱ ሳይማር ደግሞ ቤት የሚመጣለት ሁኔታ አለ። ይሄም ደግሞ ብዙ ጊዜ ከአደጋዎች ጋር የሚገናኙ ነገሮች ከዚህ ማነሻ ነው። መንጃ ፍቃዱን ይዙታል ካለ እድሜያቸው ካለ ብቃታቸው ሰው መገልበጥ ማሮጥ እንደገና እንኳን ቆመው ነዳጅ መስጠት ማይችሉ ህፃናቶች ናቸው። ቲቢኤስ ሀረር ላይ ይዘው ማታ ማታ የሚሰሩት መሰልጠኛ ተቋማቶቻችን ብቁ ሰው ኃይል እያወጡ ነው ብሎ መደምደም አይቻልም። ዝም ብለው ስማቸውን ብቻ ይመዘግቡና እነሱ ሬንት ወይም ደግሞ ገቢ ኮሌክት ያደርጋሉ። ግን ግራጁዌት አድርጓል ብሎ ደግሞ በህጋዊ ቻናል ላይሰንስ ሰጥቷል ማለት ነው። እንደዚህ አይነቱ ማህበረሰባችን ዋጋ ያስከፈለ ነው ያለው ማለት ነው። የዛሬን መጠነኛ ነዋይ የተመለከቱ በሰው ህይወት የሚቆምሩ ምነሱ የበርካቶችን ጎጆ በማመሰቃቀሉ ረገድ ኃላፊነቱን ይወስዳሉ። ምንም እንኳ የኋላ ውጤቱ እጅግ የከፋ ቢሆንም አሁን እንዲያሉ ያቋራጭ ሂደቶች ተለምዷዊ የሆኑ መስሏል። ከመንጃ ፍቃድ ጋር ተያይዘው ያሉ ነገሮች አሁን ፎርማል ሆኖ እየመጣ ያለው አብዛኛዎቻችን ትምህርት ተምሮ መንጃ ፍቃድ እንደሚሰጥ ግንዛቤም ችግር አለ ብዬ አስባለሁ። አብዛኛው ህዝብ ጋር መንጃ ፍቃድ ለመውሰድ ትምህርት መማር አስፈላጊ እንደሆነ፣ መንጃ ፍቃድ ለመውሰድ ማሰልጠኛ ተቋም ገብቶ ሰልጥኖ መውጣት ተፈትኖ መውጣት እንዳለበት ምናልባት የተዘናጋ ይመስላል ሰው። ይህን በሰው ህይወት እንደመቆመር ያለን ችግር ለመግታት ብሎም ስርዓት ባለው መልኩ ለመምራት ይህ ቢደረግ ሲሉም የመፍትሄ ሀሳብ ያመላክታሉ። ይሄ ጉዳይ የሁሉም ማህበረሰብ ክፍል ድርሻ ነው። የአሽከርካሪውም የማያሽከረክረውም የማንኛውም ማህበረሰብ ክፍል አካል ድርሻ ነው። ያው ሁሉም ጥቆማ መስጠት መቻል አለበት። የምናገባኝ ስሜቶች መቅረት አለባቸው። ከሚሰጠው ተቋም ጋር በደንብ ቁጥጥር ቢደረግበት ተቋማቱ ላይ ትምህርት የሚሰጡት ከላይሰንስ ጋር ያለው ነገር በደንብ ወደ ዲጂታል ቢቀየር። ድሮ መንጃ ፍቃድ መንገድ ባለስልጣን ነው የሚሰጠው፣ ለባለ ሀብት አልሰጠም። አሁን ባለ ሀብት እንደ ልቡ ነው ያሰልጥን አያሰልጥን የሚታወቅ ነገር የለም። በጥቂት ጊዜ ውስጥ ነው መንጃ ፍቃድ የሚይዙት ያልታወቁ ትንሽ ልጆች አካባቢያችን ላይ ና ወደ መንግስት እኔ ቢመለስ ደስ ይለኛል። እንደ ድሮ መንጃ ፍቃድ በህገ ወጥ መልኩ እየታተሙ ያለ ብቃት ለአሽከርካሪዎች ይተላለፋሉ የተባሉ መንጃ ፍቃዶቹም በክልሎችም ጭምር የትራንስፖርቱ ዘርፍ ፈተናዎች ናቸው። በዚህም የመንጃ ፍቃድ አሰጣጥ ሂደቱን ከማዘመን ጀምሮ የተለያዩ እርምጃዎች እየተወሰዱ ነው። በተለይ በአማራ ክልል በዚሁ ሂደት የተሰራጩ መንጃ ፍቃዶች እንዲመክኑ ተደርጓል። በዚህ ዓመት ከ800 በላይ መንጃ ፍቃድ አምክነናል። መንጃ ፍቃድ ማምከን ብቻ አይደለም፣ ይሄንን ሳይሰለጥኑ ሰለጠኑ ብለው የሰጡ ያሳለፉ የአሽከርካሪ ማሰልጠኛ ተቋማትን እርምጃ ወስደናል። ወደ 45 የሚሆኑ ማሰልጠኛ ተቋማት ላይ ከማስጠንቀቂያ ጀምሮ እስከ ማገድ ድረስ እርምጃ እየወሰድን ያለ ነው። አንዱ ችግር የሆነው የነበረን መንጃ ፍቃድ ለፎርጅ የተጋለጠ ነበር። እንደተባለውም በክራይ የሚሸጥ የሚለወጡ ነገሮች እንደተጠበቁ ሆኖ ብቃት ያለው መንጃ ፍቃድም አልነበረም። ስለዚህ ይህንን ችግር በማየት ምን እናርግ በሚል ታሳቢ ተንቀሳቅሰን ማኑዋል የነበረውን መንጃ ፍቃድ ወደ ዲጂታል የመቀየር ስራ ሰርተናል። የችግሩን አሳሳቢነት ማዕከል ባደረገ መልኩ መፍትሄ ለማበጀት እየሰራሁ ነው የሚለው የትራንስፖርትና ሎጂስቲክ ሚኒስቴር የመንጃ ፍቃድ አሰጣጡ ዲጂታላይዝ እንዲሆን ከማድረግ ጀምሮ በማዕከል እንዲመራ ተግባራዊ ስራ እየከወነ ነው። ትክክለኛ ፉሊ የስልጠና ፓኬጅ ማለፉን በፕራክቲስ ውስጥ ማለፉን ከምዝገባ ቀን ጀምሮ ደግሞ ኦንላይን የሚሰጡ ፈተናዎችን ፕራክቲካል ስልጠናዎችን መከታተሉን በደንብ እኛ ከሴንተር ማኔጅ የምናደርግበት ስርዓት ፈጥረን ከዛ በኋላ እኛ ስንፈቅድለት ግራጁዌት እንዲያስደርግ ለማድረግ ነው ይሄድ ያለ። ኦልሞስት አሁን ቴስቲንግ ሌቭል ላይ ነው ያለው ሲስተሙ። ኦልሬዲ በአዲስ አበባ በቅርቡ አዲስ አበባና ሸገር አካባቢ ይሞክራል ብለን እናስባለን። ፉሊ ግን በ2017 ወደ ስራ እናስገባለን በሚል በከፍተኛ ኮሚትመንት እየሰራንበት ነው ያለው።